ለመጀመሪያ ጊዜ ነው ማስተዋውቃችሁ ያለሁት ፓፒ ይባላል አ ፓፒ የቤተሰቡ ነው ሲቶኛ ስሙ ክርስቲያን ይባላል ሶ ጉዞ ወደ ቤተክርስቲያን ሲንፍተር ባለ አባ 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 ወለኛ እኔ ልየም ነው ከኔ ቆንጆ Thank you any ፍቅር በጣም አመሰግናለሁ ባባዬና ልጄ በጣም ነው የምወዳችሁ ምን ይሁን እየሰጣችሁኝ ተላላችሁ ማማ የኔ ልጅ ኑሩልኝ በጣም ነው የምወዳችሁ ዋው እስኪ ከፈት ይያሉ ነው ከፍተን ደሞ እንሞክራለን ኦ ኦ ማይ ጋድ ሽቶ Thank you የኔ ባል ባባ ሻያ መሰግናለሁ እስኪ ምን አይነት ሽቶ ይሁን እህሳ ዋው ሽቶ በጣም ነው ደስ የሚለው ዝም ብሎ መረጨት ነው እዚህ ጋር ዋው ዋው ቴንክ ዩ ማይ ላቭ DJ የልደቴ ቀን አጠገቤ እሺ እሺ የልደትሽ ቀን ብቻ ነው አይ ማለት ነው ነው የልደቴ ቀን አለ ከጎኗ ይሄው አይ ማይዘው ይሽታው መራረጥ አሁን ሽቶ አብልሽ አሪፍ ነው ከጥናት ነው እንዴ እንዴ ታልሽ ወይስ ማኛ ከጀርመን ነው የጀርመን ሽቶ ነው ማኛ ታገኛ ስለጠው ልጅ ነው ስለዚህ በእንዴሽ ወይያ ምን ልስጥህ ምን ልስጣው ነው አንኛ ሽቶ ከቃ ሽቶ አሪፍ ነው ማለት ነው ሽቶ አንዱ ናችሁ ብናል አንዱ ናችሁ ብናል አሪና ሳሪ እ ነገር ካለ ነው ወደም በጣም ነው ያ ወደም
ስለተከታተላችሁ እጅግ አድርገን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ባይ።